ከሰሞኑ የ2024 ሞዴል ሃይብሪድ ሸርካሪ በ50% የባንክ ብድር ከ5 ዓመት ልሙሉ ዋስትና ጋር ከወለድ ነፃ ለገበያ ቀርቧል። መኪናው 50% 2,700,000 ብር ቅድመ ክፍያ የሚከፈል ሲሆን ከዛ በኋላ ደግሞ በተቀረው 5 ዓመት ውስጥ 2,700,000 ብር የቀረው ይከፈላል። በዚህ መሃል ላይ ሙሉ ለሙሉ ከወለድ ነፃ ሲሆን 5 ዓመት ሙሉ ዋስትና አለው። መኪናው ከ2018 ዓመተ ምህረት ጀምሮ የተመረተ መኪና ሸርካሪ ሲሆን የተሸርካሪ ቦዲ ታይፑ ሲዳን የሚባል ሲሆን አምስት መጫን ይችላል። የተሸርካሪ ላይ የተገጠመለት ኢንጂን ባለ 1.5 ሊትር አራት ሲሊንደር ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ ኢሲቪቲ አውቶማቲክ ትራንስሚሽን ተገጥሞለት እናገኛለን። እነዚህ መኪኖች የተገጠመላቸው ባትሪ በምናይበት ጊዜ ሁለት አይነት አማራጭ አለው። እነሱም ባለ 8 እና ባለ 18 ኪሎዋት አወር ሊቲየም አየን ባትሪ ተገጥሞላቸው እናገኛለን። እነዚህ መኪኖችም በኤሌክትሪክ ኃይል ብቻ ከ60 እስከ 120 ኪሎ ሜትር በአንድ ጊዜ ቻርጅ የመጓዝ አቅም አላቸው። የተሸርካሪ ምልከታችን ከፊተኛው ገጽታ በምንጀምርበት ጊዜ የመኪናው የፊተኛው ገጽታ የሚያምር ዲዛይን ያለው ሲሆን መኪናው የተገጠሙለት መብራቶችም ሙሉ ለሙሉ ኤልኢዲ ሄድላይት የተገጠመለት ሲሆን እንዲሁም የተገጠመለት ዴተርማይን ላይት ኤልኢዲ ናቸው። እንዲሁም ዲዛይኑ ለየት ያለ እና የሚያምር ዲዛይን አለው። የመኪናው የፊተኛው ገጽታ ላይ የምናገኘው ግሪልም እጅግ በጣም ተለቅ ያለ ግሪል የምናገኝ ሲሆን ዳርዳሩም በክሮም ነው። የተሸርካሪ የተገጠመለት ራዳር ክሩዝ ኮንትሮል እንዲሁም ፓርኪንግ ሴንሰሮችም እዚሁ የፊተኛው ገጽታው ላይ እናገኛቸዋለን። ወደ መኪናው የጎን ገጽታ በምንሄድበት ጊዜ የተሸርካሪ የተገጠመለት ቸርኬ በምናይበት ጊዜ ባለ 16 ኢንች እና ባለ 17 ኢንች የአሉሚኒየም ቸርኬ አማራጮች አሉ ሲሆን የተሸርካሪ ላይ የተገጠመለት ፍሬን ሲስተም በምናይበት ጊዜ ደግሞ ለፊተኛውም እንዲሁም ለኋለኛው ዲስክ ብሬክ ተገጥሞልታል። መኪናው የተገጠመለት ስፖኪ በምናይበት ጊዜ ደግሞ ከቦዲው ከለር ጋር ከለር ማቺንግ የሆነ ስፖኪ የተገጠመለት ሲሆን እላዩ ላይም የፍሬቻ መብራቶችን እናገኛለን። የተሸርካሪ የከለር አማራጮችን በምናይበት ጊዜም የተሸርካሪ ላይ ያለው የከለር አማራጭ በዛ ያለ የከለር አማራጭ አሉ ሲሆን እነዚህም የከለር አማራጮች በጠቆር ባለ ሰማያዊ፣ ነጭ፣ ጥቁር እንዲሁም በሲልቨር ከለር አማራጮች አሉት። ከመሬትም ያለው ከፍታ በምናይበት ጊዜ ከሌሎች መኪኖች የተሻለ የሚባል ከመሬት ከፍታ ያለው ሲሆን ይህም 174 ሚሜ ከመሬት ከፍታ አለው። ይህም ከፍታው በተለይ ለሲዳን ተሸርካሪዎች እጅግ በጣም ጥሩ የሚባል ነው። የተሸርካሪ በግራና በቀኝ በኩል ደግሞ በአንደኛው ነዳጅ መቅጃ በአንደኛው ደግሞ ቻርጂንግ ፖርቱ እናገኛለን። በቻርጂንግ ፖርቱ የምናገኘው በስሎ ቻርጀር ቻርጅ የምናደርግበት ሲሆን በነዳጅ መግጃው ደግሞ የተሸርካሪ እስከ 48 ሊትር በአንድ ጊዜ የሚያዝ አቅም ያለው ሲሆን ነው። የኤሌክትሪክ ሞተሩ እንዲሁም የነዳጁ አንድ ላይ በሚሰሩበት ጊዜ እስከ 1248 ኪሎ ሜትር የመጓዝ አቅም አለው። የመኪናው የኋላ ገጽታው በምናይበት ጊዜ የተሸርካሪ የኋላ ገጽታው የሚያምር ዲዛይን ያለው ሲሆን የኋላ መብራቶቹም ከጫፍ እስከ ጫፍ የሚዘልቅ ኤልኢዲ መብራቶች ተገጥሞለታል። መሀል ላይ ቢውልድ ዩር ድሪም የሚለውን የቢዋይዲ ሎጎ የምናገኝ ሲሆን ወደ ታች ወረድ በምንልበት ጊዜ ደግሞ ዲኤምአይ የሚለውን ጽሁፍ እናገኛለን። ዲኤምአይ ማለት ከዚህ በፊትም የተለያዩ የቢዋይዲ መኪኖች ላይ ተኗል ዱዋል ሞድ ማለት ነው። ይህም የነዳጅ እንዲሁም በኤሌክትሪክ አንድ ላይ እየሰራ እንደሆነ ያሳየናል። አይ የምትለዋ የተሸርካሪ ለፊውል ኤፊሽንት ተብሎ የተሰራ እንደመሆኑ የሚገልጸን ሲሆን ከዚህ በፊት እንዳየነው ዲኤምፒ የሚባለው ከሆነ ደግሞ ለፐርፎርማንስ እንደሆነ ይገልጽልናል። ይህ ተሸርካሪ በአንድ ጊዜ ከ1240 ኪሎ ሜትር በላይ መጓዝ የሚችል ተሸርካሪ ሲሆን ከዚህ በላይ የምትፈልጉ ከሆነ ደግሞ በፊት የሰራነውን ሲል 06 በአንድ ጊዜ ቻርጅ እንዲሁም በነዳጁ 2000 ኪሎ ሜትር በላይ መጓዝ የሚችለውን እንድታዩት እንጋብዛለን። እዚሁ የኋላ ገጽታው ላይ ከስር ሪፍሌክተሮች የምናገኝ ሲሆን እዚሁ ላይም የኋላ ካሜራውንም እንዲሁም ፓርኪንግ ሴንሰሩን እናገኛለን። የመኪናው የኋላ እቃ መጫኛውን በምናይበት ጊዜ የተሸርካሪ የኋላ እቃ መጫኛው ተለቅ ያሉ እቃዎችን መጫን የሚችል ሰፋ ያለ ቦታ ያለው ሲሆን የኋላ እቃ መጫኛው ተጨማሪ እቃ ማስቀመጫ ከፈለጋችሁ ደግሞ የኋላ ወንበሮችን በማውረድ ተጨማሪ ቦታ ማግኘት ትችላላችሁ። ወደ መኪናው ውስጥ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ መኪና ሪቪው እንዲሁም በሳምንት ስላለው የአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎች ይዘላችሁ ስለምንቀርብ ሰብስክራይብ ያድርጉ። እንዲሁም ቪዲዮ ሲለቀቅ ቶሎ ይደርሱ የደወል ቡታን ጫኑ። ወደ መኪናው ውስጥ ገጽታ በምንገባበት ጊዜ የመኪናው ውስጥ ገጽታ የሚያምር ውስጥ ገጽታ ዲዛይን ያለው ሲሆን የተሸርካሪ ከሌሎች አብዛኞቹ የቢዋይዲ መኪኖች ጋር ተመሳሳይ የሆነ ውስጥ ገጽታ አለው። እዚህ መኪና ላይ የተገጠመለትን መሪ በምናይበት ጊዜ የተሸርካሪ ላይ የተገጠመለት መሪ በዲዛይኑ ስፖርታዊ ዲዛይን ያለው መሪ ነው። ይህም መሪ ሙሉ በሙሉ በሌዘር የተሸፈነ ሲሆን እላዩ ላይም የተለያዩ በተኖች አሉት። እነዚህም በተኖች ለኦዲዮ ኮንትሮል እንዲሁም ለክሩዝ ኮንትሮል እና ሌሎችም አውቶኖመስ ድራይቪንግ ሞዶችን መቆጣጠር ያለው። ከዚህ በተጨማሪም እዚህ መኪና ላይ የምታገኟት አንዷ በተን በመሪው በግራ በኩል የምትገኝ ሲሆን እሷን በምትጫኑበት ጊዜ ስክሪኑ ወደ ላይ እንዲሁም ወደ ጎን ማድረግ ያስችላችኋል። የተሸርካሪ ላይ የተገጠመለት ድራይቭ ዲስፕላይ በምንመለከትበት ጊዜ የተሸርካሪ ላይ የተገጠመለት ድራይቭ ዲስፕላይ በሳይዙ መካከለኛ መጠን ያለው ስክሪን የተገጠመለት ሲሆን ይህም ዲስፕላይ ሙሉ በሙሉ ዲጂታል ነው። በዚህም ዲስፕላይ ላይ መኪናው በምን ያህል ፍጥነት የተጓዘ እንደሆነ፣ ምን ያህል ቻርጅ እንደቀረው እንዲሁም የነዳጁ ምን ያህል እንደቀረው በዚህ ስክሪን አማካኝነት መመልከት እንችላለን።
ተሽከርካሪ ላይ የተገጠመለትን ኢንፎቴመንት ስክሪን በመናይበት ጊዜ የተሽከርካሪ ላይ ተገጠመለት መናገኛው ኢንፎቴመንት ስክሪን የተለያዩ አማራጮች አሉት። መኪናው ዝቅተኛው ትሪም ሌቭል ከሆነ መሽከርከር የማይችለው በሳይዙም አነስተኛ መጠን ያለው ስክሪን የሚገጠመለት ሲሆን፣ የመኪናው ትሪም ሌቭል እየጨመረ በሚሄድበት ጊዜ ደግሞ የስክሪን መጠን እየጨመረ ይሄዳል። እዚህ ስክሪን ላይ የምናገኛቸው ፊቸሮች ከሌሎች BYD መኪኖች ጋር ከምናገኛቸው ጋር ተመሳሳይ ሲሆኑ የስሚ መቆጣጠሪያ፣ ናቪጌሽን፣ ብሉቱዝ እንዲሁም የተለያዩ ዘመናዊ መኪኖች ላይ የሚገኙ ፊቸሮችን በሙሉ ያሟላ ነው። ከዚሁ ስክሪን ወረድ በምንበት ጊዜ የተሽከርካሪ ላይ ራሱን የቻለ ሁለት ኤርቬንቶች እናገኛለን። ከሱም ወረድ አዲሽናል ሁለት ካፖለሮች ምናገኝ ሲሆን መሀል ላይም የመኪናውን ማርሽ እናገኛለን። የተሽከርካሪ ላይ የተገጠመለት ማርሽ መኪናውን ድራይቭ ላይ፣ ኒውትራል ላይ እንዲሁም ሪቨርስ ላይ ለማድረግ በቀላሉ መጠቀም ያስችለን ነው። ከዚህ ጀርባ የመኪናውን ፑሽ ስታርት በተን እናገኛለን። ከፑሽ ስታርት በተኑም በግራና በቀኝ በኩል አውቶ ሆል፣ የኤሲ መቆጣጠሪያ፣ ፓርክ ሴንሰር፣ ትራክሽን ኮንትሮል እንዲሁም የሃዛርድ በተኖቹን እዚህ መኪና ላይ ከማርሹ አጠገብ እናገኛቸዋለን። መኪናውን እንደነገርኳችሁ ስትፈልጉ በኢቪ ሞድ ብቻ፣ ስትፈልጉ ደግሞ በሃይብሪድ ሞድ ማሽከርከር ትችላላችሁ። ይህንንም መምረጫው ከዚሁ በተኖች መካከል አንዱ ነው። የተሽከርካሪ የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች እጅ በጣም ምቾት ያላቸው ሶስት መጫን የሚችሉ ሰፋ ሰፋ ያሉ ወንበሮች አሉ ሲሆን ለኋላ ሰፋሪዎችም ራሱን የቻለ ኤሲ ቬንት አላቸው። እነዚህ መኪኖች ለኋላ ሰፋሪዎች ሌግሩም እንዲሁም ሄድሩም እጅ በጣም ከበቂ በላይ የሚባል ቦታ ያላቸው ሲሆን ለኋላ ሰፋሪዎች ግን ካፖለር የላቸውም። እነዚህ ተሽከርካሪዎች የተገጠመላቸው ኢንጂን በምናይበት ጊዜ ባለ 1.5 ሊትር አራት ሲሊንደር ኢንጂን የተገጠመላቸው ሲሆን 120 የሚፈረስ ጉልበት ማመንጨት ይችላሉ። እነዚህ መኪኖች ላይ የተገጠመላቸው ትራንስሚሽን በምናይበት ጊዜ ኢሲቪቲ የሚባል አውቶማቲክ ትራንስሚሽን የተገጠመላቸው ሲሆን እነዚህ መኪኖች ላይ የተገጠመላቸው ባትሪ ደግሞ በአንድ ጊዜ 60 ኪሎ ሜትር በኤሌክትሪክ ኃይል ብቻ እና 120 ኪሎ ሜትር በኤሌክትሪክ ኃይል ብቻ መጓዝ የሚያስችሉ ሊቲየም አየን ባትሪዎች ተገጥመላቸዋል። መኪኖች ድራይቭ ታይፓቸው ፍሮንት ዊል ድራይቭ የሚባል ሲሆን እነዚህ መኪኖችም የኤሌክትሪክ ሞተሩ እና የነዳጁ አንድ ላይ በሚሰራበት ጊዜ ዝቅተኛው ባትሪ የተገጠመላቸው እነሱ 161 የፈረስ ጉልበት ማመንጨት የሚችል ሲሆን ባለ 15 ኪሎዋት አወር ሊቲየም አየን ባትሪ የተገጠመላቸው ደግሞ 215 የፈረስ ጉልበት ማመንጨት ይችላሉ። ተሽከርካሪ ላይ ተገጥሞለት የምናገኘው የሃይብሪድ ሲስተም ሌሎች መኪኖች ጋር ከምናገኘው ትንሽ ለየት ያለ ነው። ይህም ያልንበት ምክንያት ለምሳሌ እንደነ ቶዮታ ኮሮላ ክሮስ ያሉ ሃይብሪድ ተሽከርካሪዎችን በምናይበት ጊዜ እነዚህ ተሽከርካሪዎች ማይልድ ሃይብሪድ የሚባሉ ሲሆን ይሄኛው ፒዋይዲ ግን ፕለጊን ሃይብሪድ ነው። ማለትም በቻርጀር ቻርጅ እያደረግ ነው መጓዝ ያስችለናል። እነዚህ መኪኖች የምጠቀሟቸው በተለይ ከተማ ውስጥ ከሆነና ቁልቁለት መንገዶች ምናምን የምትጓዙ ከሆነ እነዚህ መኪኖች ላይ ሪጀኔሬቲቭ ብሬክ የሚባል አለ። ምንም የሪጄን መጠኑን የምንመጠነው ቅድም ካየነው ከፑሽ ስታርት በተኑ አካባቢ በሚገኙ በተኖች ሲሆን ይህ ምንድን ነው የሚያደርግልን? መኪናውን እያሽከረከርን እግራችን ከነዳጅ በምናነሳበት ጊዜ የመኪናው ኤሌክትሪክ ሞተር ወደፊት መሽከርከሩን ትቶ ወደኋላ መሽከርከር ይጀምራል። በዚህም ጊዜ መኪናው ራሱን በራሱ ቻርጅ የማድረግም አቅም አለው። መኪኖች ለገበያ የቀረቡበት ዋጋ በ50% የባንክ ብድር የተመቻቸላቸው ሲሆን በቅድመ ክፍያው 2,700,000 ብር ቅድመ ክፍያ የሚከፈል ሲሆን ቀሪው 2.7 ሚሊዮን ብር ደግሞ ከወለድ ነፃ ለአምስት ዓመት የሚቆይ ነው። አምስት ዓመት ሙሉም ለዚህ መኪና ሙሉ ዋስትና አለው። እነዚህ መኪኖችን ማግኘት ትፈልጉ ከሆነ ስልካቸውን የኮመንት መጀመሪያው ላይ አስቀምጭላችኋለሁ። ለዛሬ ይዤላችሁ የቀረቡት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት ላይክ፣ እንዲሁም ልጅ ከመኪና ጋር የተገናኙ መረጃዎች መከታተል ትፈልጉ ከሆነ ሰብስክራይብ ያድርጉ። ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘው።